በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ከምዕራፍ 21 እስከ ምዕራፍ 35 እንደ እግዚአብሔር ፍቃድ እናነባለን። መዝሙረ ዳዊት 21 ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ለምን ታውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህን? አምላኬ በቀን ወደ አንተ ጠራለሁ፣ አልመለስክልኝም። በሌሊትም እንኳ ረፍት የለኝም። በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማምነውም አንተ አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተም ተማመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለው፣ የሰው ማላገጫ በሕዝብም ዘንድ የተናቅኩኝ ነኝ። የማይ ሁሉ ይላገጡብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ። በእግዚአብሔር ተማመነ፣ እርሱንም ያድነው ቢወደደው ያድነው። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁ ባንተ ታመንኩ። ከማኅፀን ጀምሬ ባንተ ላይ ተጣልኩ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትን ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላይ አፋቸው ከፈቱ። እንደ ውሃ ፈሳሽ አጥንቶቼ ሁሉ ተለያዩ። ልቤ እንደ ስም ሆነ፣ በአንጅርቴ መካከል ቀለጠ። ኃይሌ እንደ ግል ደረቀ፣ በጉሮሮዬ ምላሴ ተጣጋ። ወደ ሞትም አሻዋ አዋረድሁኝ። ብዙ ውሾችም ከበውኛልና የክፉዎችም ጉባኤ ያዘኝ። እጆቼና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚስም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ። አንተ ጉልበቴ፣ እኔን ለመርዳት ፈጠን። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ። ከአንበሳ አድነኝ፣ ብቸኝነቴንም አንድ ቀንድ ካላቸው። ስምህን ለወንድሞቼ እነግራለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የሚፈሩ አመስግኑ፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የችግረኞች ችግር አልናቀምና ችላም አላለምና ፊቱንም ከኔ አልሰወረምና። ነገር ግን ወደ እርሱ በጮኹ ጊዜ ሰማኝ። በታላቅ ጉባኤ ምስጋናዬ ካንተ ዘንድ ነው። እቱን ለሚፈሩ ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግቡማሉ፣ እግዚአብሔርንም የሚሹት ያመሰግኑታል። ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዱለታል። ወደ መሬት የሚወርዱ ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች። ዛሬ ይገዛታል፣ የምትመጣውም ትውልድ ለእግዚአብሔር ትነግረዋለች። ጽድቁንም ለሚወደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። መዝሙረ ዳዊት 22 የዳዊት መዝሙር። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። አንተ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት። ራሴን በዘይት ቀባህ፣ ጽዋውም የተረፈ ነው። ቸርነትና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። አሜን። መዝሙረ ዳዊት 22 በመጀመሪያ ሰንበት የዳዊት መዝሙር። ምድርና መላዋ ለእግዚአብሔር ናት፣ ዓለምን በእርሷ የሚኖር ሁሉ። እርሱ በባህሮች መስርቷታል፣ በፈሳሾችም አጽንቷታልና።
ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የንጹሕ ልብ ንጹሕ የሆነ እርሱን ለከንቱ ያላነሳ ለባልንጀራውም መሸንገል ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱ አምላክ ምሕረትን ይቀበላል። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። እናንተ መኳንቶች በሮቹ ይከፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው፣ ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። እናንተ መኳንቶች በሩን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። መዝሙረ ዳዊት 24 የዳዊት መዝሙር። አቤቱ ወደ አንተ ነፍሴን አነሳለሁ፣ አምላኬ አንተን ታመነው አልፈራም፣ ጠላቶችም አይስቁብኝ። አንተ ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህ፣ በእውነትህ ምራኝ አስተምረኝ። ቀኑን ሁሉ አንተን ተስፋ አድርጌያለሁ። አቤቱ ምሕረትህና ቸርነትህ አስብ፣ ከጥንት ጀምሮ ናቸውና። የልጅነቴን ኃጢአት መተላለፍ አታስብብኝ። አቤቱ ስለ ቸርነት ብዛት እንደ ምሕረት አስበኝ። እግዚአብሔር ቸር ቅንም ነው፣ ስለዚህ ኃጢአተኞችን በመንገድ ይመራቸዋል። ገሮችን በፍርድ ይመራል፣ ለነገሮች መንገድን ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርና እውነት ነው፣ ቃል ኪዳኑና ምስክሩን ለሚጠብቁ። አቤቱ ኃጢአቴ እጅግ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈሩ ሰው ማን ነው? በሚጠራው መንገድ ያስተምረዋል። ነፍሱ በመልካም ታደርጋለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑም ያስታውቃቸዋል። እርሱ እግሮችን ከወጥመድ ያወጣቸዋልና። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው። እኔ ብቸኛና ችግረኛ ነኝ። ፊትህን ወደ እኔ አድርግ፣ ማረኝ። የልቤ ችግር ብዙ ነው፣ ከጭንቀት ያውጣኝ። ድካሜና መከራዬን ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ የግፍም ጥል ጠልተውኛልና፣ ነፍሴን ጠብቃት አድነኝ። አንተን ታምኛለሁና አልፈራም። አንተን ተስፋ አድርጌያለሁና የዋህነት ቅንነት ይጠብቁኝ። አቤቱ እስራኤል ከመከራ ሁሉ አድናት። አሜን። መዝሙረ ዳዊት 25 የዳዊት መዝሙር። አቤቱ እኔ በየዋህነት ሄጃለሁና ፍረድልኝ። በእግዚአብሔር አምኛለሁና አልናወጥም። አቤቱ ፈትነኝ መርምረኝም፣ ኩላሊቴና ልቤን ፈትን። ምሕረትህ በዓይኔ ፊት ነውና በእውነትም ተመላለስኩ። በከንቱ ሸንጎ አልቆምኩም፣ ከአመፀኞችም ጋር አልገባሁም። የክፉዎች ማኅበር ጠላው፣ ከዝንጎዎች ጋር አልተቀመጥኩም። እጆቼም በንጽሕና አጥቤአለሁ። አቤቱ መሠዊያህን እሠራለሁ፣ የምስጋናን ድምፅ ሰማ ዘንድ ታምራትህንም ሁሉ እነግር ዘንድ። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደደው። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ። በእጃቸው ተንኰል አለባቸው፣ ቀኛቸው መማለጃ ተሞልታለች። እኔ ግን በሕይወቴ ሄጃለሁ፣ አድነኝ ማረኝም። እግሮቼ በቅንነት ቁመዋልና አቤቱ ማኅበር አመሰግንሃለሁ። መዝሙረ ዳዊት 26 ሳይቀባ የዳዊት መዝሙር። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው?
ክፉዎች አስጨናቂዎች ጠላቶችም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊቱም ቢሰረፍብኝ ልቤ አይፈራም። ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። በመከራዬ ቀን በድኳኑ ሰውሮኛልና፣ በድኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድኳንም የእልልታ መሥዋዕትን ሰዋ። ለእግዚአብሔር እቀኛለሁ እዘምርለትም አለው። አቤቱ ወደ አንተ የጩኸቴን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊትህን ሹ ባልክ ጊዜ አቤቱ ፊትህን እሻለሁ። ልቤ አንተን አለ፣ ፊትህን ከኔ አትሰውርብኝ። ተቆጥተህም ከባሪያ ፈቀቅ አትበል። ረዳት ሁነኝ አትጣለኝም። የመድኃኒቴ አምላክ ሆይ አትተወኝ። አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድን አስተምረኝ፣ ስለ ጠላቶቼም በቀን መንገድህ ምራኝ። የሐሰት ምስክሮች አመፀኞች ተነስተውብኛልና በጠላቶቼ ፍቃድ አትስጠኝ። የእግዚአብሔርን ቸርነት በየዋህነት ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርጉ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት 27 የዳዊት መዝሙር። አቤቱ ወደ አንተ እጣራለሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመለስ አንተ አምላኬ ዝም አትበለኝ። ወደ መቅደስ ማደሪያ እጄን ባነሳው ጊዜ ወደ አንተ የጮኩትን የልመናዬን ቃል ስማ። ከኃጢአትና ከክፉ አድራጊዎች ጋር ነፍሴን አትውሰዳት። ክፉም በልባቸው እያለ ከባልንጀሮቻቸው ጋር ሰላም ከሚያደርጉ ጋር አትጣለኝ። እንደ ሥራቸውም እንዳካሄዳቸውም ክፋት ስጣቸው፣ እንደ እጃቸውም ሥራ ስጣቸው። ፍዳቸውን ወደ ራሳቸው መልስ፣ ወደ እግዚአብሔር ሥራ ወደ እጆቹም አደራረግ። አላሰቡምና ያፈረሳቸዋል እንጂ አይሰራቸውም። የልመናዬን ቃል ሰምቷልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው፣ ልቤ በእርሱ ታመነ። እኔም ተረዳው፣ ሥጋዬም ደስ ይለዋል፣ በቅጄም አመሰግነዋለሁ። እግዚአብሔር ለሕዝብ ኃይላቸው ነው፣ ለቀባውም የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለም ከፍ ከፍ አድርጋቸው። አሜን። መዝሙረ ዳዊት 28 ከድኳን በወጣ ጊዜ የዳዊት መዝሙር። የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ። የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውሃዎች ላይ የክብር አምላክ ነጎድጓድ። እግዚአብሔር በብዙ ውሃዎች ላይ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዘገባን ይሰብራል። እግዚአብሔር የሊባኖስን ዘገባ ይቀጠቅጣል። እንደ ጥጃ ሊባኖስን አንድ ቀን እንዳለው አውሬ ልጁ ስርዮንን ያዘልላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድር በዳውን ያናውጣል። እግዚአብሔር የቃዲስን ምድር በዳ ያናውጣል። የእግዚአብሔር ድምፅ ዋላዮችን ያጠነክራቸዋል፣ ጫካዎችንም ይገላልጣል። ሁሉንም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃን ሰብስቧልና እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። መዝሙረ ዳዊት 29 ለቤቱ መመረቅ ምስጋና የዳዊት መዝሙር። አቤቱ ተቀብለኸኛልና ጠላቶችም ደስ አላሰኘህምና ከፍ ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽኩኝ፣ ምሕረትህም አደረግህልኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም እንዳልወርድ አደረገኸኝ።
ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ መስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ለቅሶ ማታ ይመጣል፣ ጧት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፍቃድህ ለሕይወቴ ኃይልን ሰጠሃት፣ ፊትህን መለሰህ፣ እኔም ደነገጥኩ። አቤቱ ወደ አንተ ተጣራው፣ ወደ አምላኬም ለመሆን ወደ ጥፋት ብወርድ በደሜ ምን ጥቅም አለህ? አፈር ያመሰግንሃልን? እውነትህንም ይናገራልን? እግዚአብሔር ሰማ ማረኝ፣ እግዚአብሔር ረዳቴ ሆነኝ። ክብሬ ትዘምራለህ ዘንድ ዝምም እንዳትል፣ ለቅሶዬን ለደስታ ለውጠህልኝ። ማቄን ቀደደህ፣ ደስታንም አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ። መዝሙረ ዳዊት 30 ለመዘምራን አለቃ በማድነቅ ጊዜ ዳዊት መዝሙር። አቤቱ አንተን ታመነው ለዘላለም አልፈራ፣ በጽድቅህም አድነኝ። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታደገኝ ዘንድ መታመኛ አምላክና የመጠጊያ ቤት ሆነኝ። አምባዬና መጠጊያ አንተ ነህና፣ ስለ ስምህ መንገዴን አቅና ምራኝም። አንተ መታመኛዬ ነህ፣ ከቀደምኸው ወጥመድ አውጣኝ። በእጅህ ነፍሴን እሰጣለሁ፣ የእውነትህም አምላክ አቤቱ ተቤዥቻለሁ። ከንቱ ምናምንቴነት የጠበቁትን ጠላህ፣ እኔ ግን በእግዚአብሔር ታመነው። መከራዬን አይተሃልና ነፍሴንም ከጭንቀት አድናታልና፣ በምሕረትህ ደስ ይለኛል ሐሴትም አደርጋለሁ። በጠላቴ እጅ አልዘጋኸኝም፣ በሰፊም ስፍራ እግሮቼን አቆምክ። ተቸግሬያለሁና አቤቱ ማረኝ፣ ዓይኔም ከሐዘን የተነሳ ተፈጀች። ነፍሴም ሆዴም ሕይወቴ በሐዘን አልቃለችና፣ ዓመታቴም በለቅሶ ጮኸት፣ ኃይሌ በችግር ድካም፣ አጥንቶቼም ተናወጡ። በጠላቶቼ ዘንድ ተነወረው፣ ይልቁንም በጎረቤቶቼ ዘንድ የሚያውቁኝም ፍርሃት ሆነ። በሜዲያዩኝም ከኔ ሸሹ። እንደ ሞተ ሰው ከልቡ ተረሳው፣ እንደ ተበላሸም ዕቃ ሆንኩኝ። የብዙ ሰዎችን ስድብ ሰምቻለሁና በዙሪያዬም ፍርሃት ነበረ። በላዬ በአንድነት በተሰበሰቡ ጊዜ ነፍሴን ለመንጠቅ ተማከሩ። አቤቱ እኔ ግን ባንተ ታመነው፣ አንተ አምላኬ ነህ አልኩ። ርስቴ በእጅህ ነው፣ ከጠላቶች እጅና ከሚያሳድዱኝ አድነኝ። ፊትህም በባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ተጣርቻለሁና አልፈራም። ክፉዎች ይፈሩ፣ በሲኦልም ዝም ይበሉ። በድፍረትና በትዕቢት በመናቅም በጻድቃን ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። በአንተ ለሚያምኑ በሰው ልጆች ፊት ያዘጋጁት፣ ለሚፈሩህም የሰውርሃት ቸርነትህ እንደምንት በዛች። በፊትህ መጋረጃ ከሰው ክርክር ትጋረዳቸዋለች፣ በድንኳንህም ከአንደበት ክርክር ትሸፍናቸዋለህ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። እኔስ ከዓይንህ ፊት ተጣለው፣ በድንጋጤ አለው። አንተ ግን ወደ አንተ በጮኩ ጊዜ የልመናዬን ቃል ሰማኸኝ። ሁላችሁም ቅዱሳን እግዚአብሔርን ውደዱ። እግዚአብሔር እውነተኞችን ይፈልጋል፣ ትዕቢተኞች ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ በርቱ፣ ልባችሁም ይጠገናል። አሜን። መዝሙረ ዳዊት 31 የዳዊት ትምህርት። መተላለፍ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት መንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮህ የተነሳ ዝም ባለው ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅግ ከብዶኛልና እርጥበቴም ለበጋ ትኩሳት ተለወጠ። ኃጢአቴን ለአንተ አሳወቅኩኝ፣ በደሌንም አልሸፈንኩም። ለእግዚአብሔር መተላለፌን እነግረዋለሁ፣
አለው። አንተም የልቤን ኃጢአት ተውክልኝ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናሉ፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ። ከከበቡ ታድነኝ ዘንድ ደስታዬ ነህ። አስተምርኸኛል፣ በምትሄድበትም መንገድ እመርሃለሁ። ዓይኖቼም ባንተ ላይ አጠናለሁ። ወደ አንተ እንዳይቀርቡ በልብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በኃጢአተኛ ብዙ መቅሰፍት አለበት፣ በእግዚአብሔር የሚተማመን ግን ምሕረቱ ይከበዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴት አድርጉ፣ ልባችሁም የቀና ሁላችሁ እልል በሉ። መዝሙረ ዳዊት 32 የዳዊት መዝሙር። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔርን በመሰንቆ አመስግኑ፣ 10 አውታር ባለው በበገና ዘምሩለት። አዲስ ቅኔም ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቅን ነውና፣ ሥራውም ሁሉ በእምነት ነውና። ጽድቅንና ፍርድን ይወዳል። የእግዚአብሔር ቸርነት ምድርን መላት። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊትም ሁሉ በአፍ ውስጥ ትንፋስ። የባህርም ውሃ እንደ እሪዊት የሚሰበስብ ቀላዮችንም በመዝገቦቹ የሚያኖራቸው። ምድር ሁሉ እግዚአብሔርን ትፍራ፣ በዓለም የሚኖር ሁሉ ከእርሱ የተነሳ ይደንግጡ። እርሱ ተናግሯልና ሆኖም እርሱ አዘዘ። ጽኑም እግዚአብሔር የአሕዛብ ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል። የልቡ ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝቡ ምስጉን ነው። እርሱ ለርስቱ የመረጠው ሕዝብም እግዚአብሔር ከሰማያት ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖር ሁሉ ተመለከተ። እርሱ ብቻውን ልባቸውን የሰራ ስራቸውንም ሁሉ የሚያስተውል ንጉሥ በሰራዊቱ ብዛት አይድንም፣ ኃይልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረትም ወደሚታመኑ። ነፍሳቸውን ከሞት አዳነ ዘንድ በራብም ጊዜ ይመግባቸው ዘንድ ነፍሳችን እግዚአብሔርን ተስፋ ታደርገዋለች። ረዳታቸውና መጠጊያቸው እርሱ ነውና፣ ልባቸው በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነዋልና። አቤቱ ምሕረትህ በላያችን ትሁን፣ በአንተ እንደታመን። አሜን። መዝሙረ ዳዊት 33 ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ። በሄደም ጊዜ ዳዊት መዝሙር። እግዚአብሔር ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ነገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከኔ ጋር ታላቅ አደረጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኞች ጩኸት እግዚአብሔር ሰማ፣ ከመከራም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸዋልም። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና፣ ቅዱሳን ሁሉ እግዚአብሔርን ፈሩ። ባለጠጎች ደኸዩ ተራቡ፣ እግዚአብሔር የሚፈልጉ ግን ከመልካም ነገር ሁሉ አይጎልባቸውም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወቴን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ አንደበትን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን ሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነውና፣
መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔር ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞች ክፋት ይገድላቸዋል፣ ጻድቃንንም የሚጥሉ ይጸጸታሉ። የባሪያዎች ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምን ሁሉ አይጸጸቱም። መዝሙረ ዳዊት 34 የዳዊት መዝሙር። አቤቱ የሚበድሉኝ በደላቸውም የሚዋጉኝንም ተዋጋቸው። ጦርና ጋሻ ያዝ፣ የኔንም ለመርዳት ተነሳ። ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፍሩ ይጎሳቆሉ። ክፋትን በእኔ ላይ የሚያስብ ይፍሩ፣ ወደ ኋላቸውም ይመለሱ። በንፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸውም ዲጥና ጨለማ ይሁን። የእግዚአብሔር መልአክ ያሳዳቸው፣ በከንቱ ያጥፋቸው ዘንድ ወጥመዳቸውን ሸሽጎብኛልና፣ ነፍሴን በከንቱ አበሳጭተዋልና። ያላወቁት ወጥመድ ይምጣባቸው፣ የሸሸጉትም ወጥመድ የያዛቸው፣ በዚህ ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ እንደዚህ ይሉሻል፣ አቤቱ እንዳንተ ማን ነው? ችግረኛን ከሚቀማው እጅ፣ ችግረኛና ድሃውንም ከሚነጥቀው እጅ ታድነዋለህ። የክፉዎች ምስክሮች ተነሱብኝ፣ የማላውቀውም በእኔ ላይ ተናገሩ። ስለ በጎ ክፋትን መለሱልኝ፣ ነፍሴም ልጆቼን አሳጧት። እኔስ እነርሱ በታመመው ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጁና ለወንድሜ እንደማደርግ አደረገው፣ ለእናቱም እንደሚያለቅስ ራሴን ዝቅ ዝቅ አደረገው። በእኔ ላይ ተሰበሰቡ ደስም አላቸው፣ ግፈኞች በእኔ ላይ ተሰበሰቡ፣ እኔም አላወቅኩም። ቀደዱኝ አልተውኝም፣ ፈተኑኝ በሳቅም ዘበቱብኝ፣ ጥርሳቸውንም በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ታይለኛለህ? ነፍሴን ከክፉ ስራቸው ብቸኝነቴንም ከአንበሶች አድናት። አቤቱ በታላቅ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከል አመሰግንሃለሁ። በግፍ የሚጠሉኝን በላዬ ደስ አይበላቸው፣ በከንቱ የሚጠሉኝ በዓይኖቼም አይጣቀሱብኝ። ለእኔስ ሰላምን ይናገሩልኛልና በቁጣም ሽንገላን ይመክራሉ። አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ ዓይናችን አየው ይላሉ። አቤቱ አንተ አየኸው፣ ዝም አትበል። አቤቱ ከኔ አትራቅ። አምላኬ ጌታዬ ወደ ፍርዴ ተነሳ። አቤቱ ፍርዴን አድምጥ። አቤቱ አምላኬ እንደ ጽድቅ ፍረድልኝ። በላዬም ደስ አይበላቸው። በልባቸው እሰይ እሰይ ነፍሳችንን ደስ አላት አይበሉ። ደግሞም ዋጥነው አይበሉ። በመከራዬ ደስ የሚላቸው ይፈሩ፣ በአንድነትም ይጎሳቆሉ። በእኔ ላይ የሚታበዩ እፍረትና ጉስቁልና ይልበሱ። ጽድቅን የሚወዳት ደስ ይበላቸው፣ ሐሴትንም ያድርጉ። የባሪያውን ሰላም የሚወድ እግዚአብሔር ታላቅ ይሁን ዘወትር ይበሉ። ምላሴ ጽድቅህን ከሁል ጊዜ ምስጋናህ ይናገራል። አሜን። መዝሙረ ዳዊት 35 ለመዘምራን አለቃ የእግዚአብሔር ባሪያ የዳዊት መዝሙር። ኃጢአተኛ በራሱ የሚያስት ነገርን ይናገራል፣ የእግዚአብሔር ፍርሃት በዓይኖቹ ፊት የሉም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል።
የአፍ ቃል ግፍና ሽንገላ ነው። ማስተዋል በጎ ማድረግም ተወ። በምኝታው ጠማማነት አሰበ። መልካም ባልሆነችም መንገድ ቆሟል። ክፋትን አይንቃትም። አቤቱ ምሕረትህ በሰማይ ነው፣ እውነትህም ወደ ደመና ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውና እንስሳን ታድናለህ። አቤቱ ምሕረትህን እንዴት አበዛህ! የሰው ልጆች በከንፈሮቻቸው ጥላ ይታመናሉ። አቤቱ ምሕረትህን እንዴት አበዛህ! የሰው ልጆች በከንፈሮች ጥላ ይታመናሉ። ከቤትህ ጥል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃን እናያለን። ምሕረትህን የሚያውቁ ሁሉ ጻድቅንም ልባቸው በቀና ላይ ዘረጋ። የትዕቢት እግር አይምጣብኝ፣ ኃጢአተኞችም እጅ አያውከኝ። አመፅን የሚያደርጉ ሁሉ ከዚህ ውደቁ፣ ወድቀዋል፣ መቆምም አይችሉም። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። አሜን።